ሰላም እንደናችሁ ክሎ አዲሶች ነን ዛሬ የምንወያይበት መጽሐፍ በህይወት ተፈራ የተጻፈውን ምንትዋብ የሚለውን ታሪካዊ ልቦለድ ነው ገበያ ላይ ያለ 2012 ዓመተ ምህረት ነው የመጽሐፉ ዋና መቼትም በ18ኛው ክፍለ ዘመን የነበረች ምንትዋብ የተባለች ንግስት የነገሰችበት ሁኔታና ያሳለፈችው የህይወት ውጣ ውረድን የሚያሳይ መጽሐፍ ነው ዛሬ በተለያዩ ነጥቦች ላይ መጽሐፉን በተመለከተ ያወያዩናል ብዬ ያሰብኳቸውን ርዕሶች ይዣለሁ በሱ መሰረት ውይይታችን እናደርጋለን። ክሉ የመጽሐፍት ክበብ ነው የተቋቋመው በመቀሌ ዩኒቨርሲቲ ነው። መቀሌ ዩኒቨርሲቲ በ2007 ዓ.ም ምረት ኤልያስ የሚባል ተማሪ ያቋቋመው ነው። እኛ ከ2007 ጀምሮ ጆይን ያደረግናለን እንዲሁም ከዛ በኋላም ጆይን ያደረጉ ልጆች አሉ። ክሉ ዋና አላማው መጽሐፍት አንብቦ መጽሐፍቶችን እርስ በርሳችን እንደጓደኛ ሼር ያደረግን ሐሳባችንን ምንለዋወጥበት እንዲሁም ደግሞ አስፈላጊ ሲሆን በሰፊ ባደራሽ ተማሪዎችን በመጋበዝ ከ የመቀሌ ዩኒቨርሲቲ ሶሻል ካምፓሱ ባለሙያዎችንም ጭምር በመጋበዝ ትንተና ይሰጥ ነበር። ከዛ በኋላ እስከ 2011 ድረስ እኛ ግራጁዌት እስክናደርግ የተወሰኑ ግራጁዌት አድርገናል ያላደረጉም አሉ። እኔ ግራጁዌት አድርጌ እስከመውጣበት ድረስ እዛ በደንብ እየተሳተፍንበት ነበር። ሁሌም ሳምንታዊ የሆነ ውይይት ነበርን። ከዛ ውጪ ቡክ ሪቪው እናዘጋጅ ነበር። አንዳንድ ጊዜ ደግሞ ለመዝናኛ ሃይኪንግ ወይም እንዲሁም የተለያዩ መዝናኛዎችን እያዘጋጀን ጥሩ ሄደንበት ነበር። ኋላ ላይ ለክ 2011 ላይ ሲመጣ ከጓደኞቻችን ላይ ሐሳብ መጣ ለምን እዚህ ብቻ ይቀራል አዲስ አበባ መናዘጋጅ የሚል ሐሳብ ሲመጣ መጨረሻ አካባቢ ሐምሌ መጨረሻው አካባቢ ላይ የመጀመሪያውን የአዲስ አበባውን ክሉ አዲስ ብለን ሰየምነው ማለት ነው። እስከዛ ጊዜ ድረስ ክሉ የሚል አይዲያ ብቻ ነበር የነበረው። ክሉ የመጀመሪያ ሎጎ ይሄ ነበር። በኋላ ላይ ግን ይሄኛውን የታችኛው ላይ ያለውን ሎጎ ይዞ ቀጥሏል ማለት ነው። አሁን ላይ እንደውም እንደ ሞቶ አድርገው የሚጠቀመው ዕውቀት ወቃቢ አይደለም መጥቶ የሚሰፍርበት የሚል አይነት ሎጎ ያለው ክበብ ነው። ኋላ ላይ 2011 ክሉ አዲስ እዚህ ብለን ክሉ አዲስ ብለን ከጀመርን ጊዜ ጀምሮ በተከታታይ ሁሌም በሁለት ሳምንት አንዴ እናደርጋለን ውይይት። ያው መቀሌ ይያልን በግቢ ደረጃ በሳምንት አንዴ ነበር የምናደርገው። ይሄ ግን ትንሽ ከስራ ጋም የተለያዩ ጥረቶች ስላሉ በሁለት ሳምንት አንዴ መጽሐፍቶችን እያነበብን እርስ በርስ እንወያያለን። አልፎ አልፎ ደግሞ ሐሳቦችን እየመረጥን ውይይት እናደርጋለን ማለት ነው። እዚህ ውስጥ ያለነው ሁላችንም አንብበናል። ስለዚህ መጀመሪያ የምናደርገው ክሉ ላይ ሁሌ እንደምናደርገው ስለ መጽሐፉ የተመቸነን ሐሳብ ይገለጻልልን ወይም እኛን ይገልጻናል ብለን ያሰብነውን ነገር ከመጽሐፉ ያገኘነውን ነገር በየተራ እናነባለን ማለት ነው። እሺ እኔ ለዛሬ ለማንበብ ያሰብኩት ከገልጽ 110 ላይ ስለ ዘውድ ወይም ደግሞ ስልጣን ስለምንለው ነገር የተገኘው ነው። እሳቸው እኮ በትምርት የሰለጠኑ የትምርታቸው ለመልካም ያውሉ ናቸው። እሳቸውና ጓደኛቸው ቄሰ ገበዙ ምስኩን ሰዎች ናቸው። ለጃንሆይ ታማኝ ናቸው። ላልሹ ታማኝነታቸው እኮ ለሳቸው ማደል ለዘውዱ ነው። ዋናው እኮ ዘውዱ ነው። እሳቸው ቢጠሉ እንኳን ለዘውዱ ታማኝ መሆን ይገባቸዋል። ንጉሶች እኮ ይመጣሉ ይሄዳሉ። ጥሩም ይመጣል መጥፎም ይመጣል። ቀሪው ግን አገር አንድ የሚያደርገው ዘውዱ ነው። እናመሰግናለሁ። ምንትዋብ መጽሐፍ ላይ ገጽ 119 ላይ የሚገኙን አነብላችኋለሁ። አንድ ምሽት ከራት በኋላ ነው። ከንጉሰ ነገስቱ ጋር ማምሻ ክፍል ውስጥ ወንበሮቻቸው ላይ ቁጭ ብለው ይጫወታሉ። በካፋ ፈገጋሉና ዛሬ መንገድ ሲሄድ አንድ ድንጋይ ላይ ተቀምጦ ፀሐይ ይሞቃል። እኔ ስመጣ አልተነሳም አሏት። ወሬውን ለመናገር ካላቸው ጉጉት የተነሳ ልቧ ከሳቸው ጋር እንዳልሆነና የወትሮ ፀሐይ የመሰለው ፊቷ ደመና እንደጣለበት አላስተዋሉ። ኒቆሎስ ቆጣ ብሎ አንተ ንጉስ ሲመጣ ማትነሳ ምንድነው ብሎ ጠየቀው ሰውየው። ሰውየውም ንጉስ መሆኑን በምን አውቃለሁ ግንባሩ ላይ የለ። እኔ ከዚህ ቁጭ ብዬ ፀሐይ ስሞቅ ያከበርኩት የመሬቱን ሳይሆን የሰማዩን ንጉስ ነው ብሎ ሲመልስለት ተሳሳቅን ብለው አለመሳቀዋንና ፊቷ መለዋወጣን ልባሉና ተደናገጡ። መሰግናለሁ። ከመጽሐፉ ካራክተር ጥላይ የጥላይ ነው እና ጎንደር ሄዶ ስዕል ይማር ነውና የሚያስተምሩት አለቃ ሄኖክ ይባላሉ። ከሱ ጋር ያረጋውን ንግግር ነው። አረ እኔ እሳቸው ሲሉ ብሰማ እንጂ ምኑን አውቄ አለና ከተቀመጠበት ተነስቶ ጥሩ ሰዓሊ ለመሆን ስንት አመት ይፈጃል ሲል ጠየቃቸው። የሰነፍ ተማሪ ጥያቄ ነው ይሄ
ለመጨረስ የሚቸኩል ተማሪ ጥበብ አይዝም ጥበብ ትግስትን ትሻለች በቀጠሮም ከቶም አትገኝ ለማንኛውም ዛሬ በእንግድነት ከቋራዚ ድረስ በመዝለቅህ ነግራለሁ ስዕል ጥበብ እንደ ተማሪው ትጋት ነው የሚያዝ እኔ ከዚህ ከምንትዋብ ከሚለው መጽሐፍ ላይ ባለ ታሪኳ ምንትዋብ ፍቅርን በህልሙ አይታው ከሱ ጋር የምታደርገው ዲያሎግ ነው ህልሙ ላይ ያለው ዲያሎግ በጣም ስለሳበኝ ነው ማነብላችሁ ልክ እንዳየችው ምንትዋብ ብሎ ይጠራታል አቤት አንተ ማን ነህ እኔ ፍቅር ነኝ ፍቅር ታቂያለሽ አሁን በልጅነቴ ጥላዬ የሚባል ልጅ ኋላም ባሊና ፍቅር ነበር ጥላዬ ካይንሽ ስለራቀ ከልብሽ ርቋል ባልሽን ተወጂ ነበር ለፍቅር ገና ነበርሽ ፍቅር ምንድነው እኔ አልገለጥም ህይወታችሁ ውስጥ ሃሉ ሚስጥሮች አንዱ ነኝ እናንተ ሰዎች እኔን ሙሉ ለሙሉ ማውቅ ስለተሳናችሁ እኔን ሊገልጹ የሚችሉ በቂ ቃላት አላደረጃችሁም እኔን ትመኛላችሁ ግና ነፍሳችሁ ምትላችሁን አታዳምጡም ጠቢቡ እንዳለው የመውደድ ቦታው ነፍስ ነው ዛዲያ እኔን ለመሸከም ነፍሳችሁን ማዳመጥ ይጠይቃል እንዴ አሁን እኔ ከልጄና ከሀገሬ የበለጠ ማፈቅረው አለ አየሽ ምንትዋብ እኔ አንድ ነኝ እናንተ ግና የፍቅር አይነት ይያላችሁ 10 ቦታ ተከፋፍሉኛላችሁ ፍቅር ማለት ህይወት ማለት ነው አመሰግናለሁ እኔ ከምንትዋብ መጽሐፍ ላይ ዛሬ ማነብላችሁ ምንትዋብና ጥላይ ሲገናኙ ለመጨረሻ ጊዜ ያወሩትን ወግ ነውና ጊዜ ምንድነው ይላል ትንሽ አክሰንቱ የጎንደር ነው ግን ያው ትንሽ ይከብደኛል እሱ በአማርኛ አክሰንት ነው ማወራና ለሱ ይቅርታ ጠይቃለሁ ጊዜ ምንድነው ጊዜኛ ነን የጊዜ ነገር ይገርመኛል የሰው ነገር ይገርመኛል ማለት ሆኖ ጊዜ ሆነ ቦታን የምንፈጥረው እኛ ሰዎች እኮ ነን እዝጊያር ምድርና ሰማይን ፈጠረን እኛ ደግሞ ጊዜንና ቦታን ፈጠረን ጊዜ ሆነ ቦታ አለኛ የለም ቦታ ጊዜም እኛ ነን እኛ ጥሩ ስንሆን ጊዜም ጥሩ ይሆናል እኛ ጥሩ ስንሆን ሰማዩም ደስ ይለዋል ምድርም ለፍጥረት ሁሉ ምቹ ቦታ ትሆናለች ሐሳብ ገባኝ ጊዜ ሳይሆን እኛ ነን ምን ገርመው ማለት ነው እንግዲያስ የሰው ነገር ይገልመኛል አይቴ ጊዜናውን ሰምቻለሁ ሊቃውንት ሆኑ ካህናት ያደንቆታል እርሶ የጠለቀ ወቀት ትምህርት ያለው አንደበታምና ታሪክ አስተካካይ የሰው ባህሪ ይገርሞ አንተ የስዕል ንጉስ የሰማዩና የምድሩን ብራና ላይ መታስቀመጥ እስቲ ንገረኝ ሰው ማለት ምን ማለት ነው እቴጌ ሰው ማለት ምን ማለት እንደሆነ ካወቅኩማ ፈጣሪ ሆንኩ እኛ ሰዎች መሆን የነበረብን ሚዛኑ ከፍ አለና እኛ አነስን መሆን የሚገባንን መሆን አልቻልንም መቼም ጉድለት አለን ብለን ፈጣሪ ብንል ፈጣሪ ጉድለት ያለው ፈጠረ ማለት ይሆንብላል ስለዚህ ሁላችንም አንብበን ጨርሰናል ዛሬ እንድንወያይበት ብዙ ያስወራናል ብያሰብኳቸው ሐሳቦች ሁላችንም እንደተስማማንባቸው የመጀመሪያው ምንድነው እድል ከሰማይ ይወርዳል ወይ የሚለው ነው የመጀመሪያ መወያያችን የሚሆነው መጽሐፉ ላይ በጣም ብዙ ቦታ ተጠቅሟልችና ከመጽሐፉ ማንጻር ከህይወታችን ማንጻር ምን ታስባላችሁ ስለ እድል እድል እውነት ከሰማይ ይወርዳል ወይስ እንዴት ነው የምታዩት እናንተ እድል ከሰማይ አይወርድም ነበር መጽሐፉ ላይ የሚለው ግን እኔ ከተረዳሁት አንጻር እንዴት ነው እድል ከሰማይ እንደወረደ ነበር የተረዳሁት ምክንያቱም ሁሉም ነገር በእድል ነው የሆነብኝ እሷም በእድል ነው ንግስት የሆነችው እና እድል ነው ሁሉን ነገር ያመጣው እሷም ደግሞ የእድል ጉዳይ ሆኖ ይመስለኛል እኛ እድል ይያለ ስለምንኖር ራይል ካነሳችሁ እንትን ጋር ለመሄድ የሷንም ይወሰየው በእድል ብቻ ይመጣ ይመስለኝም እኔ ምክንያቱም ምንድነው አያቷ ራሱ ሲያሳድጓት እንደዛ እንድትሆን ያደረጉ ነው አንቺ የነገስታት ዘር ነሽ አንቺ እንደዚህ ትልቅ ምትሆኚ ነሽ ትልቅ ትሆኛለሽ ተብላ ያደገሽ ነው ስለዛ ያ ነገር እሷ ወደ መፈለክ ተመጣለች ስለዛ ያ ነገር ወደሷ ነው እንጂ የመጣው ተፈላልገው የተገናኙናቸው ብዬ ነው ማስበው እንጂ በድል ዛ ደረጃ ሊደረሰች አይመስለኝም ስለዛ አንይ እድል ከፍለጋ ጋር ይያዛል እንጂ ብዙ ጊዜ አሁን እኛ እንደምናየው እድሌ ጠማማ ነው እድሌ ጥሩ አይደለም ወይም ደግሞ ይሄ ሰው ይሁን ነገር ላይ ሲሳካለት አንድ ሰው እድለኛ ነው ሚታየው ስኬቱ ላይ ብቻ ስለምን እንደ ይመስለኛል እድለኛ ነው ምንለው የደከመበት ከኋላ ከስኬቱ በፊት የነበሩት ነገሮች ስለማን ስላልተከታተልናቸው ልክ መጨረሻ ላይ በሚደርስበት በስኬቱ ሰዓት ብቻ እኛ እድለኛ ነው የምትለው ነገር እናስቀምጣለን ስለዚህ እድል ከሰማይ የሚወርድ አይደለም በሚለው እንስማማለን በመጽሐፉ አሳብ እኔ የምስማማው በያዕቆብ ነው ማለት እድል ኦፍ ኮርስ አለ ብዬ እስማማለሁ ኤግዚስት ያደርጋል ግን አሁን እዚህ መጽሐፉ ላይ አንድ ቦታ ላይ ምን ይላል እኔማ ቢጠይቁኝ እድል የሚሄድበትን ያቃል እላለሁ ያኔ በለጋነቴ እንብዛም አይገባኝም ነበር አንዴ ዛዲያ መምህሪ የነበሩት አለቃ ሄኖክ እድል ከሰማይ አይወድቅም እድል እንደ ስዕል ነው የሚገባው ጋር ነው የሚሄድ
የሚገባው ጋ ነው የሚሄድ ብለው ይላሉ። ምክንያቱም የራሳችን ኤፈርት ያያል። አሁን እዚህ መጽሐፍ ላይ እንደገባኝ እንደተገለጸው መጀመሪያ የኛ ኤፈርት ያሳያል እንጂ እድል ዝም ብሎ ከሰማይ መጥቶ ያገኘው ጋ አይሄድም ነው። እና ይቺኛዋ እድል የሚሄድበትን ያውቃል የሚለው ቃል በደንብ ለኔ ተስማምቶኛል። መጽሐፉ ላይ በተደጋጋሚ ስለ እድል ተነስተዋል። እድል ከሰማይ እንደማይወርድ በአብዛኛው እንደሌለ ማለት ነው። ግን ያው ስራ የሰው ልጅ ሲኖር ለአንድ ነገር ለዓላማው የሚያወጣቸው ድርጊቶች አሉ። እነዛ ድርጊቶች መቆጣጠር የሚችላቸው አሉ፣ መቆጣጠር የማይችላቸው አሉ። እና ጥቂቷቺ መቆጣጠር የማንችላት እድል ናትን ኤግዚስት ያደርጋል ለማለት ፈልጌ ነው። እና ስለዚህ እድል ይኖራል፣ ግዴታ ነው። ሊወርድም የሚችለው ምናልባት አሁን እንደኔ ከሰማይ ነው ሊሆን የሚችለው፣ ወይም ደግሞ አሁን ከነፍስ ጋር የሚገናኝ ነገር ይመስለኛል። የሰው ልጅ የሚችለውን ነገር ያደርጋል። ከዚህ የተረፈውን ነገር ደግሞ እድል ከሰራ ነው ከለፋንበት ቤዝዶን የለፋንበት ላይ መሰረት አድርጎ ይሁን ያክል ተጽዕኖ ያመጣል ብዬ አምናለሁ ማለት ነው። እድል ከሰማይ ይወርዳል የሚለው ሀሳብ ሲጀመር በጣም የተስማማኝ ሀሳብ ነው ብዙ ቦታ ላይም ስላየሁት እና ዶክተር ሪቻርድ የሚባሉ ሰው ለሰላሳ ዓመት ያህል ያንን እድል አለ የለም የሚለውን ሪሰርች አድርገው ነበር እና እድል ዴር ኢዝ ኖ ሰች ቲንግ አስ ላክ በሚለው ነው የተስማሙት። ግን ይሄ ሳይንስ ነው፣ ነገ ሊቀየር ይችላል። ግን አሁን ላይ ያለንበት መረጃ በሳይንስ እንትን ላይ የለም የሚል ነው እና በሁለት ይከፍለዋል እድልን። የሚታየው ዓለምና የማይታየው ዓለም የሚባላል። የምናየው ዓለም የምንሰራው የምናደርጋቸው ነገሮች ሊሆኑ ይችላሉ። የሚታየው ዓለም ማለት የማይታየው ዓለም ደግሞ አንድ ሰው በጣም ጠንካራ ሰራተኛ ሆኖ ትሁት ላይሆን ይችላል፣ ወይ ደግሞ ቅን ላይሆን ይችላል፣ ታማኝ ላይሆን ይችላል። ሰራተኛ ስለሆነ ብቻ ያ ነገር ያገኛል ማለት ላይሆን ይችላል። ወይ ደግሞ በጣም የሚታየው ዓለም የምንላቸው ነገሮች እነዚህ ናቸው። አሁን ትሁት፣ ቅንነት፣ ታማኝነት ምናምን የሚሉት ነገሮች ማለት ነው። ፈጣሪንም ማናካተት ከሆነም ደግሞ ኢነርጂ አለ አይደለ? ፍሎ የሚያደርግ አላማችን ላይ ኢነርጂ ፍሎ አለ እና ሎው ኦፍ አትራክሽን የሚባል ነገር አለ። የምናስበውን ነገር እናገኛለን ብለን የምናስበውን ነገር አትራክት ይደረጋል። ያ ነገር ዋት ጎዝ አውት ካምስ ባክ የሚባል ነገር አለ። የምናደርጋቸው ነገሮች እኛ ጋር ተመልሰው ይመጣሉ፣ ወይም ደግሞ ያ ነገር ሊከፍለን ይችላል፣ ትሁትነታችን፣ ቅንነታችን ምናምን። እና ያኛው ትሁትነትና ቅንነት ስለማይታይ ብቻ ለዛ ሰውዬ የሆነ ፌቨር ሲደረግለት ያ ነው እድል ተብሎ የሚባለው፣ ወይም ደግሞ የእድል ስም የተሰጠው በዛ ምክንያት ነው ብሎ ነው ስቴት የሚያደርገው። እና ያ ሀሳብ ስለተመቸኝ ነው። የግድ መስማማት የለብንም፣ ውይይት ነው። ሁላችንም የራሳችንን አመለካከት ይዘን እንለያያለን ማለት ነው። ሁለተኛው መወያያ ርዕሳችን ሁላችንም በህይወት ስንኖር የህይወት ግብ ወይም አላማዎች አሉን እና ዛሬ ደግሞ የምንወያየው ምንትዋብ መጽሐፍ ላይ ስለሆነ እዚህ ላይ ያሉት የተጻፉልን ገጸ ባህሪያት መጽሐፉ መቼት ከጀመረበት ጊዜ ጀምሮ ግብና ህልም ነበረችው እና እስኪ ያልቅ ድረስ ያለውን እንዴት አይታችሁታል? ግባቸውን አሳክተውታል ወይስ አላሳኩትም የሚለውን ነገር ከራሳችሁም የህይወት ልምድ አንጻር አድርጋችሁ እንድትነግሩኝ። እሺ፣ አመሰግናለሁ። ግብና አላማ ላይ መጽሐፉ ላይ በደንብ ገልጾታል ለማለት አስባለሁ። ጸሐፊዋ ህይወት በደንብ ስለ ግብና ስለ አላማ በአሉት ገጸ ባህሪያት ላይ ጥላይ የልጅነት የአይን ፍቅረኛ በሚለው ንግረስ ተገናኝተው ስላልተዋደዱ ወይም ሌላ ህይወት ስላላሳለፉ እሱ ጋር ብንነሳውን የእሱን እንትን ብናየው የራሱ አላማና ግብ ያስቀመጠው ነበረ። ስዕልን በጣም ይወዳል። አባቱ ግን ምንድን ነበር የሚፈልጉት? እሳቸው ያጡትን ክብር እንዲያስመልስላቸው ማለት ጦረኛ እንዲሆን ነበረ። ለአንዱ ጎበዝ እደር ምናምን እያሉ ብዙ ጊዜ ይከራከሩታል። እሱ ግን በግድግዳውም ላይ ስዕልን ይስል ነበረ። ሳሊ ነበር የመሆን ፍላጎቱ። ያንን ቢያጠፉበትም ስዕል እስከ መጨረሻ ድረስ ከአባቱ ጋር ራሱ መጋጨት ያደረሳቸው ከምንትዋብ ከወለተ ጊዮርጊስ በልጅነት ስሟ ከሱ ባለፈ ያ የዓላማው ጉዳይ ነው። ጥላዬ እስከ መጨረሻ ቤቱን ትቶ ወጥቶ ካለበት ከቋራ በመነሳት ወደ ጎንደር ገባ። ከጎንደር ደብረ ወርቅ ያሉ እንዲዞር ያደረገው የግልብና የዓላማ ጉዳይ ነው ማለት ነው። ስለዛ በደንብ ገልጾታል ብዬ ለማሰብ ፈልጋለሁ። እኔም በዚህ እንትን ላይ ለማንሳት ፈልገው ሌላ ሁሌ ግብና ዓላማን በምናስቀምጥበት ሰዓት እኛ ጋር ችግር የሚኖረው ወይም ፕላናችንን እዚህ ነገር ላይ መድረስ አለብን ስላል ፕላን ቢ የሚባለውን ነገር ስለምናስቀምጥ ይመስለኛል። ፕላን ቢ ሁሌ ከፕላን ኤ ላይ ቀንሰን ስለሆነ የምናስቀምጠው እዛ ላይ ለመድረስ ያለንን እንትን ይቀንስብናል። ፕላን ኤን የምናስበው ቢሆን እሱን ካየነው ሲነሳ ፕላን ኤ ያለው ያን ፕላን የስዕል ንጉስ መሆን እፈልጋለሁ ነው በቃ።
መጨረሻ የሚያሳካው እንትን የስዕል ንጉስ መሆንን ነው። መምህራኖቹም እንደዛ ብለው ነው ሲመረቅ እንትን ያሉትና እኛም ያው ፕላኒን እንትን ነበለም ነው። አመሰግናለሁ። አንም የህይወት ግብ ላይ በሚለው መጽሐፉ ላይ እንደው በደንብ ተገልጿል ብዬ ነው ማስበው። ዋና ሁላችንም ደሞ ፎከስ ማድረግ ያለብን ፕላን ቢ ሊኖረን ይገባል። ሁሉ ጊዜ አንድ ፕላን ላይሳካ ይችላል። አንድ ፕላን በደንብ ባርገን ስለአቀድ ነው ወይስ ለወጣን ነው ብቻ ፕላን ይሳካል ማለት አይደለም። ብዙ ጊዜም እንኳን አይተናል። እኔ እድል ኤግዚስት ያረጋል ብዬ አምናለሁ። ቀደም ባላችሁት እድል ኤግዚስት ያረጋል። ስለዚህ እድል ጥሩም ሊሆን ይችላል መጥፎም ነገር ሊሆን ይችላል ብዬ ነው አስበው። ይሁን ነገር ሊያበላሽብንም ይችላል ሊያቃናልንም ይችላል። ግን ኢን ኬዝ ካበላሽብን እንዴት ነው የምናቃነው? ፕላን ቢ በማዘጋጀት ወደ ሌላው ደግሞ መሆን ምን ይችላል ነገር ደግሞ ራሳችንን በማዳመጥ ፕላን ሺፍት ማድረግ ያስፈልጋል ብዬ ነው ማምነው። መጽሐፉም ጥሩ ገልጾታል ብዬ ስለማስብ ነው። ስለ አላማ ሲነሳ መጽሐፉ ላይ ሁለቱን ካራክተሮች በደንብ ማወዳደር ፈልጋለሁ። የጥላይ ካራክተር ገጸባሪና የንግስት ምንትዋብ ማለት ነው። በእኔ እምነት ጥላዬ በደንብ ለዓላማው የቆመ ዓላማውን እስከ ጥግ ድረስ ያሳካ በትክክል የአብዛኞቻችን መሄድ ያለብንን መንገድ ያሳየ ገጸ ባህሪ ነው። እሱም ደግሞ ይሄም እንዴት ሊመጣ ቻለ ብዬ ሳስብ የሚታየኝ ምንድን ነው፣ ዋናው ነገር ውስጣችን ፍላጎት ካለ ያንን ነገር ማሳካት እንችላለን ነው። ውስጡን መጀመሪያ መርምሮታል። እኔ የምፈልገው ምንድነው የሚያስፈልገኝ፣ ያንን ነገር ከተረዳ በኋላ በዛ መንገድ ነገሮችን ማስተካከል ይችላል። ስኬታማ ነበር በመጨረሻ ማለት ነው። ወደ ዋናዋ ካራክተር እንምጣ፣ ወደ ንግስት ምንትዋብ። ንግስት ምንትዋብ ንግስት የመሆን እቅድ አልነበራትም በወቅቱ ማለት ነው። በድንገት ነው ሹመት እጇ ላይ ወደቀው። ያንን ሹመት ግን እንዴት ተጠቀመችበት ብዬ የሄደችበትን ነገር ስመረምር ያን ያክል ስኬታማ ሆናለች ብዬ እንዳምን አላደረገኝም። መሰረታዊ ነገር ምንድነው? የመጀመሪያው ነገር ለተቃውሞ መንስኤ የሆነው የቋራ ወይም ደግሞ የጎንደር ተወላጅ አለመሆኗ ነው። የአካባቢ ከቋራ መምጣቷ በጣም ተጽዕኖ ነበረው። በመጨረሻም ግን ንግስና ሲፈርስ ያንን ነገር ማሳመን አልቻለችም። ከቋራ መምጣት ከየትም መምጣት ለንግስና የሚያመጣው ኢፌክት የለም ወይም ተጽዕኖ የለም የሚለውን ነገር ለአካባቢው ማህበረሰብ ማስረጽ አልቻለችም፣ ንግስና ሲያበቃ ማለት ነው። ሌላውም ደግሞ ምንድን ነው እንደ አጠቃላይ ካራክተሩ ላይ መጀመሪያ ሲነሳ አስተዳደጓ ላይ ጥሩ እንደሆነች የተሻለ አይምሮ እንዳላት በመልኳም ውብ እንደሆነች በደንብ አድርጎ ገልጾልናል። ነገር ግን ያንን ተጠቅማ ሀገሪቷ ላይ የተሻለ የፖለቲካ ውሳኔ ወስና አላየሁም መጽሐፉ ላይ ማለት ነው። ስለዚህ ትንሽ የሳሳ ነገር አለ። ያ የሳሳ ነገር የመጣው ከምንድን ነው? ምናልባት ውስጧ ላይ ያን ያክል የሹመት ፍላጎት አልነበረም። ነገር ግን አንዳንዴ የማንፈልጋቸው ነገሮች ድንገት ይመጡና ከፍ ያሉ ነገሮች ስለሆኑ በሌላው ሰዎች በጣም የሚፈለጉ ነገሮች ስለሆኑ ብቻ እዛ ላይ ጊዜያችንን በጣም እናቃጥላለን እና የተሻለ ውስጣችንን ብንረዳው ጥሩ ይሆናል ብዬ አስባለሁ። እዚህ ላይ ለመጨመር ያክል ፕላን ኤ ምናምን ስንል እንዳናወሳስበው፣ አንድ ፕላን ሲኖረን ወይም ይሄ አላማ ብለን ስናስብ ሰው ያየውን ነው የሚኖረው ይባላል። መጀመሪያ ከማግኘታችን በፊት ማወቅ አለብን፣ ማመን አለብን። ሰው መጀመሪያ ያሰበውን ደረጃ ለመድረስ መጀመሪያ በአላማው ራሱ ትክክለኛ አላማ ነው አይደለም የሚለው ራሱ መጠናት አለበት። ቅድም ዞላ እንዳለው እውነት ልቤ ነክቶኛል ወይስ ሌላው ሰው ስላደረገው ነው ማደርገው የሚሉትን ነገሮች ማለት ነው። እሺ፣ ሌላኛው መወያ ሀሳባችን ደግሞ ጊዜን እንዴት አያችሁት? ምንትዋብ መጽሐፍ ላይ ጊዜ እንዴት ተገልጿል? መጨረሻ ላይ በተለይ ደግሞ እኔ ያነበብኩት ፓርት ላይ ከጥላይ ጋር በሚያወሩበት ጊዜ ስለ ጊዜ ብዙ ነገር ብላለች። ጊዜ ማለት እኛንን ስትል የነበሩት ነገሮች ነበሩ እና እናንተ እንዴት ነው የተረዳችሁት? ያንን ፓርት እንዴት አያችኋል? ከራሳችሁ ህይወት ጋር መሬት ላይ ማውረድ ስላለብን ይህን ሀሳብ ከራሳችሁ ህይወት ጋር ማድርጋችሁ እንድታወሩበት ነው። እሺ፣ አመሰግናለሁ። ምንትዋብ መጽሐፍ ላይ ጊዜ ቆንጆ በሆነ መንገድ ተገልጿል ብዬ ነው ማምነው። በማያደናግርና ግልጽ ቅልል ባለ ቋንቋ ማለት ነው። ጊዜ ማለት እኛንን ይላል። እኛንን ማለት ምን ማለት ነው? ስንፈልግ እናሳምረዋለን፣ ስንፈልግ እናሳጥረዋለን፣ ስንፈልግ እናረዝመዋለን፣ ስንፈልግ እንኖርበታለን፣ እንሞትበታለን። የሰው ልጅ ነው በቃ። ጊዞ ከፍቷል አይባልም፣ ሰው ከፍቷል። ስለዚህ ኤቭሪቲንግ ያለው ነገር በሙሉ ጊዜ ማለት ሰው ነው። እግዚአብሔር ሰማይና ምድርን ፈጠረ፣ የሰው ልጅ ደግሞ ጊዜን ፈጠረ ነው። ስለዚህ ግልጽና ቅልል ባለ መንገድ የተቀመጠ ሙሉ በሙሉ ምስማማበትና ደስ የሚል ሀሳብ የተነሳበት መጽሐፍ ነው። በጣም ደስ ብሎኛል። ስለ ጊዜ በደንብ ነው የገለጸልኝ መጽሐፉ።
ምክንያቱም ብዙ ስለ ጊዜኒ ረጅም አርጊ ዲፋይን ለማድረግ የፈለገው ነገር በአንድ ጊዜ ማለት እኛ ነን በመትል አንድንትን መስመር ላይ ገልጾልኛል ትልቅ ሐሳብን ያስቀመጠው ጊዜ የሚለው በመጻፉ ላይ ያው ኦብቪስሊ ሁላችንም ማርኩናል መሰለኝ እንትኑ ላይ ጊዜ ማለት እኛ ነን የሚለው በደንብ ይስማማኛል አሪፍ ቃል ነው ቆንጆ ተደርጎ ተገልጿል እኛ ነን ጊዜ ምናምን የሚለው ግን ከዛም በተጨማሪ አንዳንድ ጊዜ የጊዜንትን ትንሽ ዝቅ ለና ያረጋው ነገርም ይመስልኛል አንዳንድ እኔ ደግሞ ጊዜን ትንሽ ከፍ አረጋዋለሁ ጊዜ ይሽራል ከፈለገ ያነሳል ከዛ ይሽራል አንዳንድ ጊዜ ከኛም በላይ ሊሆን ይችላል ብዬ ነው እኔ ማምነው መጻፉ ላይ ያለው እንዳገላለጹ ቢመቸኝም ማለት ነው የመጨረሻው ሐሳብ የሚሆነው ምንድነው ምንትዋብን እንዴት አገኛችሁት ምንትዋብ በጣም እኔ በጣም የወደድኩት መጻፍ ነው አንደኛም አሁን በእኛ ዘመን በጣም ትምርት አለ እነት ለመናገር ግን ዕቀት አለ ዕቀት የለም በዛ ዘመን ሁሉም ሰው ዕቀትን ፈልጎ ነው የሚማረው ትምርትን ሲማር በጣም ይሆን ክብር አለው ለትምርቱ ራሱ እኛ በግድ ነው እንማረው ምናምን አይነት ነገር በእኔ ዘመን ሳይው ማለት ነው ከዛ በተጨማሪ ደግሞ ይሄ ታዛዥነታቸው የሆነ ለሀገር የሀገር ፍቅር በጣም ያለው ብቻ በጣም ደስ የሚል መጻፍ ነው በጣም ወደድኩት እሺ ምንትዋብ እንዳጠቃላይ በጣም ደስ የሚል መጻፍ ነው በተለይ ስዕላዊ ነው ማለት አንዳንድ ጊዜ የምንትዋብን ውበት እንስለዋለን በቃ ይሆንች በጣም ከከለሯ ጀምሮ እያንዳንዱ ነገር እንድንስለው ያደርጋልና መጻፉ ግራፊካል መሆኑ ሰዎች ሳይሰለቹ በጣም በሳቢ መልኩ እንዲያነቡት ያደርጋል አንደኛው እሱ ነው ቦታውም ላይ ያለን ይመስለናል ምናልባት እኔ አሁን ይሄ መጻፍ በፊልም ደረጃ ቢሰራ አይ እሱ ይሄን አይደለም እናም ቢል ከራከር እስከምችልበት ደረጃ ነው እንትን የሚለው ገላጭነቱ እሱ በጣም ደስ ይለኛል ሌላው በመጻፉ ላይ በጣም ማርኮን ካየሁት ነገር አንዱ ይሄ ገጸ ባህሪዋን አይዲያል አታረጋት ሰውኛ ባህሪ በደንብ ተላብሳታለች ብዙ ጊዜ መጻፍቶች ላይ እኔ የሚያናድደኝ ወይ መጻፍም የሚሆኑ ፊልምም የሚሆኑ ገጸ ባህሪያታቸውን አይዲያል ያረጋቸውና ኦቨር ፐርፌክት ያረጋቸዋል ሰው ደግሞ ፐርፌክት ሊሆን አይችልምና ሌላው ደስ የሚል ጓደኝነትም አይቼበታለሁ በመጻፉ ላይ እንዳጠቃላይ ማለት ነው አብርሃ የሚባል ልጅና ጥላይ የሚለው የሚባለው ሁለቱ ገጸ ባህሪያቶች ሚኖራቸው ጓደኝነት አለ ያውም ከልጅነት ይጀምርና በጣም እስከ እርጅናቸው ጊዜ ድረስ አልፎ አልፎም ቢሆን እየጠያየቁ የሚያሳልፉት ጓደኝነት አለ ያም ስቦኛል እኔ እንደ እንትኑ ማለት ነው አንድም ደግሞ ሁለቱ ከተለያየ ቦታ መገኘታቸው አንደኛው ከትግራይ አንደኛው ከቋራ ተገናኝተው መጥተው ጥሩ አይነት ጓደኝነት ይመሰረታልና ለጓደኝነት መስፈርት እንደሌለው አይቼበታለሁ በመጨረሻ ደግሞ ላነሳው መፈልገው የስልጣን ጥም አያለሁ ይሄ የስልጣን ጥሙ ላይ እኛ ሀገር ላይ ሁሉ ጊዜም ተፎካካሪን ተፎካክሮ ማሸነፍ ነው እንጂ አንድ እሱን እንዳይፎካከር ከጨዋታው ውጪ በማድረግ ያነበረ ነገር ምንድነው ከጨዋታው ውጪ በማድረግ ራስን ማግነን በጣም አስቀያሚም ነገር ነው ስቲል በህይወታችንም ስናየው ይሄ ነገር አለ ብዙዎቻችን የሱን መንገድ ዘግተኛ ለማለፍ ነው እንጂ ምንጥረው እኩል ተፎካክረን እኩል ኮምፒውተር ገን ማሸነፍ የሚባለው ነገር አናስቦምና በአጠቃላይ መጻፉ በጣም ብዙ ይዘት አለው እኔ በጣም ነው ወደድኩት ያው ሁላችሁም ማለት እኛ ኦሬዲ አንብበናል ያላነበበውም ሰው ቢያነበው በጣም ደስ ይለኛል ሁለት ነገሮች ላይ አጽኖት ለመስጠት ልሞክር ዘውድና ስዕል ላይ አጽኖት ለመስጠት ልሞክር ስልጣን ወይም ዘውድ ምን ነው ላይ ስልጣን ከነገሮች በላይ ይሄ ከመናየው ከታች ካለ የፍላጎት ሽኩቻ ወይም ፖለቲካ እንትን ከምንለው በላይ እንደሆነ ዘውድ ወይም ደግሞ መንግስት የምንለው አካል ከሁሉ በላይ እንደሆነ ለማስረዳት የመጻፍ ትልቅ ቦታ አለው በያስባለሁ ምክንያቱም ያ የዛ መኖር ለሀገር ሰላም ነው ሀገር ይቀጥላል ቅድም አንብቤዋለሁ እነዛ ሰዎች ያልፋሉ ሰው ሳይሆን መከበር ያለበትም እምነት ይኖራል ማለት ነው ያ ዘውዱን በሚያስብ ሰዓት ሁሉም ሰው ለመንግስት እምነት ይኖራል ማለት ነው ሁሉም ሰው የሚያምነው አካል ከሌለ ግን ዘውዱ ይጠበቅልኝ ማለት ያ መንግስት ይጠበቅልኝ ማለት ሀገር ይጠበቅልኝ ማለት ስለሆነ ያን ማያምነው ከሆነ ግን የራሱን መንገድ መፈለግ ይመጣል ስለዚህ ሰላም አይኖርም ማለት ነው ሰላም ማጣት ይኖራል ላነሳ መፈልገው ደግሞ ሌላ ስለ ስዕል ነው ደራሲዋ በጣም በዚህ ያጋጣሚ ላመሰግናት ፈልጋለሁ መጻፉንም ስጽፈው እንዳየሁት ብዙ ነገሮችን አገላብጣ ድርሳናትንም የተመልክታ ቦታዎችንም ጎብኝታ እንደጻፈችው በእርግጥ ያሳያል መጻፉ ይሄንን በጥልቅ ያስረዳናል
ብዙ ጣውራዶች የታየበት መጽሐፍ እንደሆነ ስለ ስዕል እኔ አሁን ሙሉ ለሙሉ አስተያየቴን ቀይሮልኛል። ስለ ስዕል ከዚህ በፊት ማስበው ምንድነው? ስዕል አንድ ሰው መሳል አስመስሎ አሁን እዛ ጋር ያለውን ስዕል አስመስይ መሳል እስከቻልችው ድረስ ቀለም ከበጠበትኩኝ መሳል እንደምችል ነበር። ነገር ግን እዚህ ላይ ከስዕል በፊት ያለውን የንባባት የቅኔ መማር አንድ ሰው ንባብ ማረግ አለበት ቅኔ መማር አለበት ብዙ ጣውራዶች ለምሳሌ ስዕል ከትንሹ ጀምሮ ደግሞ የስዕል ደረጃዎች አሉ። ዝም ብሎ ትልቁን ስዕል ከመሳል በፊት እየተፈተሸ ያለው ሲሜትሪ መጀመሪያ ጾም አርጎ ጸሎት አርጎ ስለዛ ስዕል ቀላል አይደለም የሚለውን ነገር በሰፊ ገልጻልኛለች። አመሰግናለሁ። ምንትዋብ በዋናነት ያሳየኝ የ18ኛው ክፍለ ዘመን ላይ ያለውን የህዝባችንን ወይም ደግሞ ጎንደር አካባቢ ያለውን አመለካከት የቤተ መንግስት ሁኔታ የስልጣን ሽግግርን እንዴት ነው አንድ ስልጣን ካንዱ ወደ ሌላው የሚሄደው የሚለውን ነገር በግልጽ አስቀምጦልናል። ያ ነገር አሁን አለ የለም ሌላ ነገር ሆኖ መማር ያለብን ነገሮች ግን በግልጽ አስቀምጦልናል። ስለዚህ ረሃብ ይከሰታል፣ በጣም አስከፊ ረሃብ ይከሰታል፣ አስከፊ ጦርነቶች ይደረጋሉ በስልጣን ምክንያት። ስለዚህ 18ኛው ክፍለ ዘመን ምንድነው ብሎ ለሚጠይቅ ሰው ወይ ማወቅ ለሚፈልግ ሰው መጽሐፉን ቢያነብ ምን ማለት እንደሆነ በተገቢው ሁኔታ ይረዳል ብዬ አስባለሁ። በአጠቃላይ ኢትዮጵያዊነት ታሪክ ያለው መጽሐፍ ነው። ታሪካዊ ልቦለድ መሆኑ ጥቅሙ ምንድነው? ኢትዮጵያዊነትን ይዞ ራሱ ጸሐፊው የራሱን ማስተላለፍ የፈለገውን ለአንባቢው ማድረስ የፈለገውን ሐሳብ ይዞ ግን ታሪክንም እያስተዋወቀ መሆኑ ታሪካዊ ልቦለድ መሆኑ በጣም ተመችቶኛል። ሌላው ደግሞ ከመጀመሪያው እስከ መጨረሻው ያሉት ምንትዋብ መጽሐፍ ላይ ካራክተሮች ምንድናቸው? ጥላይና ምንትዋብ ናቸውና የሁለቱን አስተዳደግ ስናይ ያሉበትን ደረጃ መገመት እንችላለንና ልጆችን እንዴት ማሳደግ እንዳለብንም ምናይበት ሁኔታ አለ። ያዕቆብ እንዳለውም ስለ ስዕል በጣም ብዙ ነገር ታወራለችና ስዕል የሚሞክሩ ሰዎችም ስዕል ብቻ መሳል ሳይሆን ስዕል ከንባብ ጋር ሲሆን በጣም ብዙ ነገር እንደሚረዳው አሳይታናለችና ህይወት ተፈራን እናመሰግናለን ማለት እንፈልጋለን። ይህ መጽሐፍ ከገጹ ጀምሮ በጣም ኢትዮጵያዊነት ያለው መጽሐፍ ነውና ስለ ሀገራችን ከቅርብ ጊዜ ወዲህ እንዲያውም በጣም ስለ ኢትዮጵያዊነት መዘመር የተጀመረበት ጊዜ ነውና ስለ ኢትዮጵያ በጥቂቱም ቢሆን ባህላችንን የሚያሳይ ነገር ነው። ስለዚህ ብታነቡት ብለን በክሉ ስም እንጋብዛችኋለን። ይህ መጽሐፍ ውይይት ጥሩ ነበር። አመሰግናለሁ። አንዳንድ ነገሮች በእኛ አቅም ብቻ የማይገፉ ነገሮች አሉ። ነገሮች ልክ እንዲስተካከሉልን የረዱን ሰዎች አሉ። ከዚህም አንዱ የኖርማሊ የእንትኑ ይህ አሁን የምንገኝበት የቤተ ወመዘክር ወይም የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ከልብ ልናመሰግን እንፈልጋለን። በተለያዩ ነገሮች ረድቶናል። በፐርሰናሊ እንጥራም ከተባለ የዳይሬክት ዋና ዳይሬክተሩ የሆኑት አቶ ይኩኑ አምላክ ከዚህ በፊት በአንዳንድ ጊዜ ሀሳቦች ሲኖሩን እንዴት አድርገን እናደርገው ብለን ቢሮአቸው ድረስ ሄደን አወያይተናቸው እንቃለን። ያወያዩናል ብዙ ጊዜ። ከዛ በተጨማሪ ፕሮግራሞች ሲኖሩ ወመዘክር የሚያዘጋጃቸው ፕሮግራሞች ለኛ ይጠቅማሉ ብለው ባሰቡ ጊዜ ደውሎ ይጋብዙናል። ይሄም አንዱ ትብብራቸው የነበረ ነው። ከዛ ውጪ በመቀሌ ዩኒቨርሲቲ ለሚገኙት ሁለቱም ክበባት ፍኖተ አእምሮና ክሉ ለሚባሉ ለሁለቱም ክበባት በቦታው ድረስ በመሄድ ዋናው ግቢ ድረስ በመሄድ መጽሐፍት ለግሰውናል። ለዚህም እናመሰግናቸው እንፈልጋለን። ከዛ በተጨማሪ ይሄ ክሉ አዲስ አበባ ላይ ከተቋቋመ በኋላ ላልተወሰኑ ጊዜያት ካፌ ላይ ምናምን ነበር የምናደርገው። በኋላ ላይ ግን ሀሳቡን ስንነግራቸው እሳቸው ቦታ ፈቅደውልን የተለያዩ ቦታዎች እዚህ ግቢ ላይ በሚገኙ የተለያዩ ቦታዎች ፈቅደውልን ውይይት እያደረግን ነው እና ለሁሉም ነገር እናመሰግናቸው እንፈልጋለን። እንደ ተቋሙ ኤጀንሲውን ማመስገን እንፈልጋለን። እንዲሁም በግል ደግሞ አቶ ይኩኑ አምላክን ማመስገን እንፈልጋለን። ሌላው አርትስ ቲቪ እኛን ቦታ ሰጥቶን ፕሮግራሙን እንዲተላለፍ ስላደረገና ፕሮግራማችን መጥቶም ስለታዘበልን እናመሰግን እንፈልጋለን። የማንበብ ጥቅምን ማንበብ በተለያዩ ዘመናት እንድንኖር ያደርገናል። በሶስት ብንከፍላቸው ያለንበትን ዘመን አስተውለን እንድንኖር ያደርገናል። ያለፈውን ደግሞ የዛሬው መጽሐፍ እንደተወያየነበት ያለፈውን ደግሞ በታሪክ ወደ ኋላ ሂደን ያለውን ታሪክም አብረን እንድንኖር ያደርገናል። ሲቀጥል ደግሞ እነዚህን ተንብለን ለወደፊቱ ደግሞ እንድንተልም ይረዳናል ማለት ነው። መሰባሰባችን ምንድነው የጠቀመን? ይሄንን ባንድ ሊቀ ሐሳብ ልናገረው። ድንጋይ ከድንጋይ ሲፋጭ እሳት ይፈጠራል፣ ሰው ከሰው ሲፋጭ ደግሞ ምን እንደሚፈጠር የሚል ሐሳብ አለና
የሰዎች ሐሳብ የሐሳብ ፍጭቶች ወይነሱበት ሰዓት ትልልቅ ሐሳቦች ይወለዳሉ ማለት ነው። እነዛ መወያየታችን ደግሞ ባይምሮ ላይ ያሉ እነዛ ሐሳቦች ተወልደው እንዲያድጉ ይሆናሉ ማለት ነው። በንግግር ይወጣሉ፣ ከዛ መሬት እንዲረግጡ ይሆናሉ። አመሰግናለሁ። የንባብ ጥቅሙ ይሄ ነው ያ ነው ወይም ደግሞ 1 2 3 ብሎ መጥቀስ በጣም አስቸጋሪ ይመስለኛል። በጣም ብዙ ጥቅሞች ስላሉት ማለት ነው። ነገር ግን እኔ መጥቀስ የምፈልገው ምንም መጽሐፍ ካነበባችሁ ቁጭት ነው የሚፈጥርባችሁ። እስካሁን እንዴት አላነበብኩም የሚል ቁጭት ማለት ነው። ስለዚህ ማንኛችሁም እስካሁን አንብቦ ማክሶ ሊሆን ይችላል ወይም ደግሞ መጽሐፍቶች በብዛት የማይመቹት ሞክሩት እና በእርግጠኝነት የሚሰማችሁ ስሜት እስካሁን ለምን አላነበብኩም የሚል ነው። መሰብሰባችን በዋነኝነት የሚጠቅመን ማግኘት የማንችላቸውን መጽሐፍቶች በቀላሉ እንድናገኝ ይረዳናል። ሌላው ደግሞ የንግግር ባህላችንንም በተሻለ መንገድ ሰው በተሰበሰበበት እንድናወራ ያግዘናል። ስለዚህ መሰብሰቡ የተሻለ አጋዥ ነገር ስለሆነ በየአካባቢያችሁ በምትችሉት አቅም መጽሐፍትን ሼር በማድረግ ብታነቡ የተሻለ ነገር ይመጣል ብዬ አስባለሁ። እንደ ሀገርም ደግሞ ከፍተኛ የሆነ ጠቀሜታ ስላለው መሞከሩ ነው። ማንኛውን መጽሐፍ ማንወደውን እንድናነበው የሚያደርገን መጀመሪያ የምንወደውን መጽሐፍ በትንሹ ማንበብ ስንችል ነው።